እንኳን በደህና መጣችሁ። ዛሬ የምንማረው የታይፒንግ ፍጥነታችንን የሚነግረን ፕሮግራም መስራት ነው። ኢንተለጀን እንከፍትና አዲስ ፕሮጀክት እንለዋለን። ይቀጥለው እንላለን። ይቀጥለው ቃላት እንበለው የፕሮጀክት ስማችንን። ሲከፈትልን በስተግራ ያለው ሶርስ ላይ ፓኬጅን መክፈት መርሳት የለብንም። ስለዚህ እሱን words per minute እንበለው። እዚህ ላይ አዲስ ክላስ እንክፈት። ያንን ክላሳችንን words እንበለው። እንግዲህ ክላሳችን ውስጥ ሜንን መክፈት አለብን። public static void main ለመጻፍ እንችላለን። ፕሮግራማችን ከሜን ነው ራን የሚያደርገው። ሐሳባችን እንግዲህ ፕሮግራማችን 3 2 1 ብሎ እንዲጀምርልን ነው። ስለመጻፍ ያው እዚህ ጋር 3 ብለን መጻፍ እንችላለን። 3 2 1 ይሄ እንግዲህ ያው ስንጀምር ከመጀመራችን በፊት 3 2 1 ብሎ የሚያስጀምረን ፕሮግራም ነው። ይሄንን ራን እናድርገው። ያው እንደምታዩት አመጣጡ 3 2 1 እያለ አይደለም የመጣው፣ ባንዴ ነው 3 2 1 ብሎ የመጣው። አሁን መልሼ ልሞክረው። 3 2 1 ብሎ ነው ባንዴ የተዘረገፈው። እኛ ግን የፈለግነው 3 ከዛ 2 ከዛ 1 ሲለን እኛ መጻፍ እንድንጀምር ነው የምንፈልገው። እንደሱ ለማድረግ በእነዚህ መካከል ቁጥሮች መካከል የ1 ሰከንድ ልዩነት እንዲኖር ያስፈልገናል። ስለዚህ እሱን እንዴት ነው የምንሰራው? time unit dot seconds dot sleep እንደለውና የሰከንዱን የምንፈልገውን ሰከንድ እንሰጠዋለን። የምንፈልገው 1 ሰከንድ ነው። ስለዚህ የምንፈልገው ምንድነው? ታይም ዩኒት እዚህ ጋር እንደጻፈን እንዳያችሁት አውቶማቲካሊ ጃቫ ኮንከረንት ታይም ዩኒት የሚለውን ኢነም ያመጣልናል፣ ኢምፖርት ያደርግልናል። ወይ ራሳችን ኢምፖርት ማድረግ አለብን። ይሄንን ኢምፖርት ብለን ጽፈን መጻፍ አለብን። አዛ ደግሞ ራሱ ጃቫ ኢምፖርት ያደርግልናል። እንደገና ለማሳየት እንዴት ኢምፖርት እንደሚያደርግ ኢምፖርት ላጥፋት። እንደምታዩት እዚህ ጋር ቀይ ያሳየኛል። ቀዩ ላይ ሆቨር ሳደርግ ኢምፖርት ክላስ የሚላል። ይሄንን ኢምፖርት ሳደርገው ይሄንን ክላስ ኢምፖርት ያደርግልኛል ማለት ነው። ግን አሁንም ቀይ አለ ስሊፕ የሚለው ላይ። እንግዲህ ስሊፕ ኢረር ሊያመጣ ይችላል። ይሄንን ኢረር እንደምታዩት አንሃንድልድ የሆነ ኤክሰፕሽን አለ ነው የሚለን። ስለዚህ ኤክሰፕሽን ከተትበት ሜተድ ላይ ነው የሚለኝ። ስለዚህ እዚህ ጋር add exception to method signature እለዋለሁ። ስለዚህ አሁን ያ ቀይ ይጠፋል ማለት ነው። ያ ማለት ኢንተራፕሽን ሊኖር ይችላል። ያንን ደግሞ ሃንድል ማድረግ አለብኝ ማለት ነው። ትሮ ማድረግ አለበት እንትኑ ኤክሰፕሽኑ። ለዛ ነው ይሄን የጻፍነው ትሮስ ኢንተራፕትድ ኤክሰፕሽን ያለው። ግን ልክ እንደዛው እዚህ ጋር ይሄንን ቀጥታ ኮፒ አድርገን እንግዲህ ለእናንተ ጀማሪ ከሆናችሁ ኮፒ ፔስት አይመከርም። ታይፕ ማድረግ ነው የሚመከረው። እንድትለምዱት ኮዱ በአእምሯችሁ የሚያዘው ብዙ ጊዜ ታይፕ በማድረግ ነው። መሸምደድ አያስፈልግም። ኮፒ ፔስት ያው ጊዜያችን ለመቆጠብ ያህል። ስለዚህ በእነዚህ ቁጥሮች መካከል የ1 ሰከንድ ጋፕ አለ ማለት ነው፣ ወይም ልዩነት አለ። አሁን ረን እናድርገው ፕሮግራማችንን። እንደምታዩት 3 2 1 ብሎ ይጀምራል ማለት ነው። ከዛ ላይ ይዘጋል ፕሮግራሙ። ፕሮግራማችንን ከዚህ ስር መጻፍ እንጀምራለን ማለት ነው። ስለዚህ 3 2 1 ሲል እንግዲህ 3 2 1 በኋላ እዚች ጋር ስፔስ ብትኖረን ጥሩ ነው እንዲነበብ በደንብ። እሷን ስፔስ ደግሞ ክሬት ለማድረግ ይሄንን ነው የምንጽፈው። ልክ ይሄንን ስንጽፈው በዚህና በሚቀጥለው እኛ በምንጽፈው መካከል ከፍተኛ ስፔስ ይኖራል ማለት ነው። አሁን ደግሞ በጣም ከፍተኛ ስፔስ ይኖራል። ይሄን ረን ባደርገው 3 2 1 ከዛ ረጅም ስፔስ ይኖረናል። እኛ ግን እዚች ስር ነው መጻፍ የምንፈልገው ማለት ነው። እሺ እንግዲህ መጀመሪያ ኢንፑታችንን የምናስቀምጠው ስካነር የሚባለውን
ክላስ በመጠቀም ነው። ስካነራችንን እንጠቀማለን። እዚህ ስር ስካነርን የምንሰራው ስካነር ስትሉት ራሱ ኢንተለጂ የሚሰጠን ይሄ ሰጀሽን አለ። እሱንም ክሊክ ማድረግ እንችላለን። ክሊክ ስናደርገው ስካነር ክላስን ኢምፖርት ያደርግልናል ማለት ነው እዚህ ጋር። አለዛ ቅድም እንዳሳያችሁ ሆቨር በማድረግ ራሳችን ኢምፖርት ማድረግ እንችላለን። ይሄን ኢንተር ካላለው ማለት ነው። ስለዚህ ስካን እንበለው ስሙን እኩል ይሆናል ኒው ስካነር እንለውና ኮንሶላችን system.in ላይክ እንሰራለን። ስለዚህ እንግዲህ የምንጽፋውን ነገር ስሙን ቃላት እንበለው ቃላት እኩል ይሆናል scan.next ላይን። ይሄ እንግዲህ ሁሉንም ላይን ስካን እንዲያደርግልን ማለት ነው። እንደምታዩት ስካነር ከኮንሶላችን ይቀበልልናል። ዘን ይሄኛው ደግሞ በዚህ እንዘዋለን። የምንጽፈውን ቃላት በሚለው ያዝ ነው ማለት ነው። ይሄ እንግዲህ ቃላታችን ነው። ወይም ስፒዳችንን የምንለካው በዚህ ነው። የምንፈልገውን አረፍተ ነገር እዚህ ላይ ነው የምንጽፈው ማለት ነው። እዚህ ላይ ነው የምንጽፈው። እሱን ለማሳየት ያህል እንደምታዩት 3 2 1 ብሎ ይጀምራል። ከዛ እዚህ ስር የምንፈልገውን ብለን እንጽፋለን ማለት ነው። ይሄ በኋላ የሚለካልን አሁን ኢንተር ብለው ምንም አይነት እንትን አይልም፣ ፕሮግራም ይወጣል። ምክንያቱም ገና አልጨረስነውም። ይሄ ግን የሚሰራልን ይሄንን ቃል መያዝ ነው። የዚህ ቃላት ስራ ይሄ ነው። በቃላት ይዘነዋል ማለት ነው። ስለዚህ ሰዓታችንን ለመለካት የጀመርንበትንና የጨረስንበትን ሰዓት ማወቅ አለብን። እንዴት ነው የጀመርንበትና የጨረስነውን ሰዓት የምናውቀው? እዚች ስር እንግዲህ የደብልን በለው ደበው መጀመሪያ ይሄ የጀመርንበት ታይም ነው። እሱን ሎካል ታይም ይሄንን ክሊክ ኢንተር ስንለው አሁንም ሎካል ታይም ክላስ ገባ ማለት ነው። እዚህ ጋር ኢምፖርት ያደርግልናል ሎካል ታይም ነው ማለት ነው። እዚህ ላይ አሁን ያለውን ናው ነው ማለት ያለብኝ .2 ናኖ ሰከንድ ኦፍ ዘ ዴይ። በናኖ ሰከንድ በዛ ቅጽበት ያለውን ይሄን ከመጻፋችን በፊት በዛ ቅጽበት ያለውን ሰዓት ይይዝልናል ማለት ነው። ከጻፈን በኋላም ደግሞ እንደምትገምቱት መጨረሻውንም ማግኘት አለብን። መጨረሻውን ምን እንበለው? መጨረሻ እንበለውና የመጨረሻውን ታይም ደግሞ እዚህ ጋር እንያዘው። ልክ ቅድም እንደጻፍነው ነው። ይሄንንም ናኖ ታይሙን እዚሁ እንይዘዋለን። ይሄ መጀመሪያው የመጨረሻው። ስለዚህ ልዩነቱን ለማወቅ የጻፍነውን ታይም ስንጀምርና ስንጨርስ የነበረው ልዩነት ለማወቅ እንደምትገምቱት መጨረሻ ከመጀመሪያ መቀነስ ማለት ነው። ስለዚህ እሱም ደብል ነው የሚሆነው። ምን እንበለው? የፈጀው ጊዜ እንበለው። የፈጀብን ጊዜ ከመጨረሻ ሲቀነስ መጀመሪያ ነው ማለት ነው። መጨረሻ ሲቀነስ መጀመሪያ የፈጀብን ጊዜን እናገኘዋለን ማለት ነው። እሺ እሱን ጊዜ ደግሞ ወደ ሰከንድ መለወጥ አለብን። ምክንያቱም ይሄ እንዳያችሁት ወደ ናኖ ሰከንድ ነው የተለወጠው ቅጽበቱን ለማግኘት ስንል። አሁን ግን ወደ ሰከንድ ለመለወጥ ግዴታ ደብል ሰከንድ ስንበለው ሰከንዶች እኩል ይሆናል የፈጀው ጊዜ ሲካፈል እንግዲህ ያው ናኖ ማለት 9 ዜሮ ያለው ማለት ነው። ስለዚህ አንዱን ሰከንድ ለማግኘት አክቹሊ ለ9 ዜሮ ላለው ማካፈል አለብን። ስለዚህ 1 2 3 4 5 6 7 8 9 እናካፍለዋለን። እንደገና ለመሆን 3 3 3 ስለዚህ በዚህ ሰከንዳችን እናገኛለን ማለት ነው። አሁን የፊደላችንን ብዛት እንዴት እንወቀው? ፊደል ብዛት እንበለው። እዚህ ጋር ፊደል ብዛት የጻፍነው ፊደል ብዛት ማለት ነው። ፊደል ብዛት ማለት የቃላታችን ቅድም የያዝነው ቃላት እዚህ ጋር ትዝ ይላችሁ እንደሆነ የሱ ቁጥር ነው። የሱ ርዝመት የፊደላችን ብዛት ነው። ርዝመቱ የምናውቀው ቃላት ዶት ሌንግዝ ስንል ነው። ቃላት ዶት ሌንግዝ
የሚለው ሜተድ ስንጠቀም የቃላታችንን ብዛት እናገኛለን። የፊደላችንን ብዛት የቃላታችን ብዛት ሳይሆን የፊደል ብዛት የፊደል ብዛት ማለት የቃላታችን ርዝመት ነው። ኦኬ አሁን እንግዲህ ወደ ዋናው እንሄዳለን። የምንፈልገውም የወርድ ፐር ሚኒት ወይም የታይፓችንን ፍጥነት ለማወቅ ነው። ምን ያህል ታይፕ በኪቦርድ እናደርጋለን የሚለው ነው። እንግዲህ ፎርሙላውን እዚህ ጋር ላሳያችሁ ነው። ኢንቲጀር እንለዋለን፣ ወርድ ፐር ሚኒት እንበለው። እንግዲህ ፎርሙላው ምንድነው የሚሆነው? የፊደል ብዛት በ5 አካፍለን ይሄንን ቅንፍ ውስጥ እንከተው። ፊደል ብዛት ለ5 አካፍለን እንዲሁም ለፈጀው ሰከንድ አካፍለን እቺንም በቅንፍ እንያዛት እዚህ ድረስ። እንግዲህ ሁሌ የተለያየ ማካፈሎች ስንጠቀም ብዙ ጊዜ በቅንፍ እናደርጋለን፣ የቅደም ተከተላቸው እንዳይምታታብን ማለት ነው። እና ለማሳየት ነው ቅደም ተከተሉን ለ60 ስናባዛ ነው። እሱንም ለሌላ እንትን እናደርጋለን። ስናባዛ ነው እንግዲህ ፎርሙላው ይሄ ነው። ግን አላለቀም። ምክንያቱም እንደምታዩት ይሄ ማካፈል አለበት። ኢንቲጀር ነው እየተጠበቀ ያለው፣ ግን እዚህ ጋር ደብል ነው እየሰጠ ነው። ያው እንደምታዩት required type ኢንቲጀር ይላል፣ provided double ይላል። ስለዚህ መጀመሪያ እቺኛውን ወደ በተካስት እናደርጋታለን ወደ ደብል። ምክንያቱም እዚህ ጋር ያካፈልነው ነገር አለ አንደኛው። ሁለተኛው ደግሞ ይሄን ጠቅላላ ወደ ኢንቲጀር ካስት ማድረግ። ይሄ እንግዲህ ብዙ ስፒል እንዳናደርግ ነው፣ ሰከንዶች እንዳይጠፉብን ወደ ደብል እናደርግና ከዛ ደግሞ ቆንጆ ሆኖ እንዲጻፍልን ወደዚህኛው ኢንቲጀር ካስት እናደርገዋለን። ይሄም ኢንቲጀር ስለሆነ ኤክስፔክት እያደረግን ያለ ነው ማለት ነው። ስለዚህ እዚህ ጋር መጨረሻ ላይ ሲስተም አውት ፕሪንት ላይን እንልና እዚህ ውስጥ your word per minute is in ረሳኋት is እንልና ሲደመር WPM። አሁን እንግዲህ የሰራነው ፕሮግራም ረን የምናደርገው ስናደርገው ሆፕፉሊ የቃላታችንን ፍጥነት የታይፓችንን ታይፕ አደራረጋችንን ፍጥነት ይይዝልናል ማለት ነው። 3 2 1 ብሎ ጀመረ። this is my speed እንበል። ኢንተር ስለው 33 ቃላት በሰከንድ ነው ማለት ነው እየጻፍን ያለ ነው። የተለያየ ቃላትን መጻፍ እንችላለን እዚህ ጋር ቴስት ለማድረግ። ከዛ ነው ይሄ ደግሞ 97 ቃላት በሰከንድ ነው ማለት ነው። እንግዲህ ይሄ ፕሮግራም የታይፕ ፍጥነታችንን የሚለካልን ፕሮግራም የጃቫ ፕሮግራም ነው። ስለተከታተላችሁኝ በጣም አመሰግናለሁ። እስከሚቀጥለው ጊዜ ቻው።